ጭስ። አመሰግናለሁ። የአደይ አበባ ሽፎ ነው። ቤተሰቦቼ እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ከተፍ ብያለሁ። ዛሬ ቃልዬ አማረብሽ እንደምትሉኝ እርግጠኛ ነኝ። እኔም ደስ የሚሉ ቀሚሶቼ ደርሰውልኝ እየነካካው ነበረ፣ ለእናንተም ለማሳየት እየተዘጋጀው፣ እንዲሁም ደግሞ ለመወዳት እናቴ ስጦታ ከእህቴ ጋር እያዘጋጀን ነበረ እና መጀመሪያ ግን መጥቼ እናንተን ሰላምታ ላቅርብ። እንዴት ከረማችሁልኝ? ደህና ናችሁ ወይ ለማለት ብቅ ብያለሁ። አቤት ሰሞኑን በብዙዎቻችሁ እንዴት እንደኮራ ልነግራችሁ አልችልም። በህይወታችሁ ሀዘንም ኩራትም ተደባልቆባችሁ ያውቃል? ሰሞኑን ይሄን የተሰማ በተለይ ሴቶች ጠንክረው ለሴት መብት ጩኸት ወይም ድምፅ ሲያሰሙ ማየት ለደስታ ብቻ ሳይሆን የዓላማዬ ፓርት ስለሆነ በጣም ነው ደስ የሚለኝ። ብዙዎቻችን ይሄ ቁስል ውስጣችን አለ። እንደ ሴትነት ብቻ ሳይሆን እንደ እናትነት የተገፋንባቸው፣ ያዘንባቸው፣ በልጆቻችን ብዙ ነገር ያየንበት ነገር አለ። አንድ ጓደኛዬ ምን ትላለች መሰላችሁ? ሰው ብርቱ ድመት ጠንካራ ትላለች ብዙ ጊዜ እና ይሄ አባባል ውስጥ ሁሌም አስታውሰዋለሁ እና አንዳንዴ የእኛን የሴቶች ብርታት ሳስበው አይደለም፣ እንደዛ አይደለም አባባሉ መሆን ያለበት። ሴት ብርቱ፣ እናት ጠንካራ፣ ስንቱን አለፍ ነው አይደለም። ዛሬ ስነሳ ጠዋት ላይ ለባብሼ ለመውጣት እየተዘጋጀው እያለ ባኞ ቤት እንዳለ መብራቶቹ በሙሉ ጥፍት አይሉም። ከዛ እንዲህ አልኩኝ፣ አላወቀኝም የአሜሪካ መብራት አልኩና፣ እኔ እኮ የአዲስ አበባ ልጅ ነኝ፣ ስንቱን አሳልፍ ያለው እንኳን ይሄን ስንቱን አሳልፍ ያለው የካንድል ባዝ አድርጌ እጠቀማለሁ፣ ይሄ አይበግረኝም እስከምገዛ ድረስ ብዬ እያሳለፍኩ ነበርና፣ እንደነገርኳችሁ ደግሞ ምርዬ ጋር እየተነጋገርን ለእናቴ ስጦታ ለማቅረብ እያወራን ነበረ እና እስቲ እሱን ልጋብዛችሁ። ደርሻለሁ። በቃ ቤት ገብቼ ምንም ነገር አልሰማችም። እሷ እንግዲህ እንጎዳጎደች ነው። በቃ ይህን ይዣለሁ። አበባውም ይኸው ተገዝቷል። ያችን የመሰለች አበባ ገዝቼ ልሻለሁ። እንግዲህ ሪያክሽኗን እናያለን። ያው እሷ ታውቂያለሽ፣ አበባ ስታይ ኦ ነው የምትለው። ምን ተፈጠረ እያለች ነው። ይሄኔ ብቻ እስኪ እንያት። ያለሽ እንዴት አባቱ እንደሚያምር እንዴት ነው የምዘጋው? ዝቤቶች እንዴት ነሽ? አንዱ እግዚአብሔር ይመስገን። ደ ሰርፕራይዝ ስላሴ ስም ሲያምር ምርዬ። ነይ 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 ነይ። እንዴት አየሽ? ዲ በጣም ነው የሚያምረው። እግዚአብሔር ምንድን ነው? ምን ለማስመልከት ነው ድንገተኛ? ያ ድንገተኛ አዲስ ዓመት እየደረሰ አይደል? ታዲያ ሲደርስ አይሻለኝም ጠረጴዛ ላይ እንዳረቀው? ያው ከመድረሱ በፊትም ደስ ሲል በጣም እኔ ልስጥሽ ነው። አንቺ ደግሞ ምን እያደረጋችሁ? ይኸውልሽ ይኸውልሽ፣ አየሻቸው? ይሄ የኔ እኮ አይደለም ስጦታ፣ በዚሁ ረሳ ነው ወይዘሮ ዘመናዊት የላከችልሽ። ምን ነው? ምን ተገኝቶ ነው? እስኪ ራሷ ባለች እኮ እያወራን ነው። ምንድን ነው? ምን በማስመልከት ነው? እግዚአብሔር ይስጥልን፣ ተባረክልኝ፣ ብሩኩኝልኝ። አዲስ ዓመቱ ሳይገባ ከወዲሁ እችን ቋጨት አድርገናት። ወይኔ ምርጌ ኮባት እየሰባበርኩ እኮ ነው የመጣሽው። ቢሆንም በጣም ደስ ይላል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። እኔ ደግሞ ደውዬ ነግራታለሁ፣ አመሰግናታለሁ። አለች እየሰማች ነው። አመሰግንሻለሁ። ድምፅሽን አጥፊ ተብላለን። ድምፅሽን አጥፊ። በእውነት ምንድን ነው አበዛሹ? በጣም በዛብኝ። እንደዚህ አይነት ነገር በጣም አታስለምጅኝ፣ አታስለምጅኝ። እኔ በጣም ነው እንግዲህ እኔ ሰርፕራይዝ የሚባለውን ነገር አላውቀውም። ምክንያቱም ውስጤ ነው በእውነት እንዲህ ውይ ውይ አልችልበትም። መርጌ ግን ደስ ብሎሻል። መርቂያት እስኪ በጣም እግዚአብሔር ጨምሮ ይስጥሽ። የልጆችሽ እናት ያርግሽ፣ የልጆችሽን ዓለም ያሳይሽ። አዲሱ ዓመት የሰላም የፍቅር አገራችንን በሰላም የምናይባት ይሁንልን። ቸሮሮ ያሰማን።
ያሰብሽውን ይሳካልሽ። ሁሉ ነገር እግዚአብሔር አምላክ ያሰብሽውን ያርግልሽ። ለእኔ እንዳደረግሽልኝ ልጆች ደርሰው ደግሞ ለአንቺ ያርጉልሽ። ግበሪልኝ፣ ተባረክልኝ፣ ብሩኩንልኝ። ለእኔም እኮ እንትን እያለ ነው እያካፋልኝ ነው። ለእሷ የዘነበው ምርቃት እያካፋልኝ። ሁላችሁም ልጆቼ ሁሌ ነው የምመርቃችሁ። ሆድ ይመርቅ እንግዲህ። ሆድ አሁን ፀሐይ ላይ አትቁሚ። እግዚአብሔር ስጥሽ፣ ተባረኪ። ችንያዝ እንዳረግሽ ወደ ቤት ግቢልኝ። እኔ ልቀጥል ቤት አምጭሽ ልቀበልሽ። ይኸው እዚህ ጋ አዲስ ገበር ምጣድ ገዝተን ልናሞሽ ነው። እዚህ ጋ ይሄ ኩበት አየሽ? ኩበት ታውቂያለሽ? ኦፍኮርስ ቱ ለምትዩ ይሄ ነው ኩበት ማለት። ኩበት ማለት ይሄ ነው። ይሄ ስንት ብር ይመስልሻል? ምሩ ምን አውቃለሁ፣ 20 ብር። ጥሩ ነው። 20 ብር ኩበት ደግሞ ዋጋ ነው። ዝም ብሎ እሱ ሂጂ እና አምጪልኝ ለኪዳነ ምሕረት መጋገርበት። ይሄ የ80 ብር ነው። አይገርምሽም? በእውነት የ80 ብር ይሄው አዲስ ገበር ምጣዴ ነው። ላሞሽ ነው። እሺ ለማለት እንዴ ነው ዳቦ? አሁን የቡሄ ዳቦ ሙልሙል ይሰራ ነው። ሙልሙል የኤሌክትሪኩ መጋገሪያ አንጀት አርስ ይሄ ነው። በቃ ደስ የሚለው ይሄን ላሞሽ እንትን እላለሁ። በይ ግቢ፣ እናት ከመንገድ መተሽ ነው። እሺ አበባዋን እንጂ ልግባ። አዎ ግቢ። ተባረኩ፣ ተባረኩ፣ ተባረኩ። ብሩኩኑ አመሰግናለሁ። አሜን አሜን። አረ ኩበት፣ አረ ኩበት፣ ሽታው ናፈቀኝ እኮ ኩበቱን። አረ አምጡት፣ አምጡት፣ አምጡት። ድሮ አረ አትጠኑን ነበር። ምን ምንድን ነው ይሄ ጭስ? አረ ጭሱን ወደዛ ምናምን እንላለን። ኩበቱን ናፈቀኝ። አረ ቴንኪው፣ በጣም ደስ ይላል። ወይኔ ሲያምር! በቃ እዛች ውይ፣ በእናትሽ ትኩሱን ትኩሱን ላኪልኝ። አበባሽን ወደድሻት? ግን ያው ሁሌ አንቺ ያልመረቅሽው ነገር እንደማይሳካልኝ ታውቂያለሽ መቼም። እና ለአዲስ ዓመት ደግሞ የሰራናትን በዛው ላሳይሽ። መርቂልን። ለእኔ ብቻ አይደለም ለሚገዙት ራሱ በረከት እንዲያመጣ አዲስ ቀሚስ ሲለበስ እንደ አዲስ ነገር አይደለም እንደ አዲስ ዓመት። እና መርቂልን፣ አንቺ ያልመረቅሽው አይሆንልንም ብለናል። እነሱም አቤቱታ አቅርበዋል። ደግሞ ለመመረቅ ይኸውልሽ፣ ይሄ ሁሉ ለአዲስ ዓመት የመጣ ምን የመሳሰሉ ቀሚሶች እኮ። ቶሎ ቶሎ ላሳይሽ፣ እናንተም ጋር ሊጨልም ነው መሰለኝ። አይደለም አይተሹ፣ በአይኔ የታየ ነው አይደለም ከልብ የሚገባው። ስለዚህ እሺ፣ ይኸውልሽ አንደኛው ይሄ ነው። እሺ ይሄኛው ይሄኛው የለውም፣ አንደኛው ብቻ ነው ያለው ነጠላ። ይሄኛው የለውም፣ ግን በጣም በሚያምር እንትን ከታች ሽፎን አስገብተንለት የአደይ አበባ ሽፎን ነው። እና ከላይ እዚህ ጋር እንትን ተብሎ ሲምፕል ናት። ስታምር በጣም ነው የምታምረው። አዎ በውሃ ይለቅ አይደል? ይሄኛው ደግሞ ለየት ያለ ነው። ጫፉ ላይም ቢጫ ተደርጎበታል። የተመታ ነው? አይ አይደለም፣ ጀስት ቢጫ እንትን ተመቶበታል። ላዩ ላይ ምት ነው። እና ስትለበስም በጣም ታምራለች። ሲምፕል ቀሚስ ናት። በዛ ላይ በርካሽ በዛ ላይ በፍጥነት የምናደርሰው ትያለሽ። የበረከት የባለፈው ደርባቢት ነበረ ስሙ የሰራ ነው። አሁን ደግሞ የበረከት እ
ወይ ጉድ! ጭስ በጭስ ሆናችሁ? አዎ የሆነ ዳቦ ነበር። አይ ኖ አይ ኦኬ ኢትስ ኦኬ። ይኸው እዚህ ጋር ደግሞ ሌላው አለ። በዛው ችላ ላሳየሽ። ከላይ ነው እዚች ጋር ቅዳላት ስትለበስ በጣም ነው የምታምሮች። ራሱ ጂም ሲምፕል ናት በጣም እንደምታውቂው፣ እኛ ሲምፕል ነገር ነው የምንወደው። በአሁኑ የእኮ ቆይ ቆይ አንድ አለኝ እሱን ላሳይሽና ይህንንም አሳይሻለሁ። እዛ እቺ ናት ደግሞ አንደኛው። ፈታችሁ ደግሞ እንትን ነው ጥለት አለው። ይሄ ነጠላ አለው ላዩ ላይ ጣል የምናረግበት እንደዚህ። ቆንጆ ነው በጣም ነጠላ አለው። ሁሉም ቅልል ያሉ ናቸው። ይሄ መጨረሻው ይሄኛው ነው። ምንም ብዙም የለውም። አይ አንዱ ብቻ ነው ያለው ነጠላ ለጊዜው፣ ግን ኤክስትራ እንትን ብለው ክፍያው ላይ ጨምሮ ማሰራት ይችላል። ኔትወርካችሁ? አዎ። አይ በቃ ላጥፋልሽ ምስል እና በቃ ይሄ ነው። አሜን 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 አሜን። ስለ እንትን ስላልሽልን ስላየሽልን ስለመረቅሽልን እናመሰግናለን። የበረከት ብለነዋል። ይሄን ዲዛይን በሙሉ አንደኛዋን ደግሞ ቀኑብሽ ብያታለሁ። በጣም ቆንጆ ቀኑብሽ፣ የወደድኳትን ማለት ነው። ስም አውጥቼ ያለው ለአንደኛዋ ቀኑብሽ፣ ለሁሉም ደግሞ በረከት ብያቸዋለሁ። እና የአዲስ ዓመት በረከት ነው 2017 የበረከት ዓመት። ደስ ብሎን ያሰብነው ተሟልቶ የምናይበት ጊዜ ይሁንልን። አዎ ያሰማን፣ ለሀገራችንም ለሴቶች የሚከበሩበት ወልደው ከብረው ደስ ብሏቸው የሚኖሩበትን ዘመን ያምጣል። እናቶች የማያዝኑበት ዘመን ይሆንልን። አሜን። እውነት በጣም እሷም የልጅቷን እናትንም እግዚአብሔር አምላክ እንባዋን የሚያብስ ነገር ይዘግናት። አሜን። ፍርዱ ከላይ ነው። አሜን። ሰው ፍርድ ምንም አይሰራም፣ ለእግዚአብሔር መስጠት ነው በቃ። አሜን። አዎ የሚያጽናና አምላክ ነው እና ያጽናናት እግዚአብሔር ይካሳት። እሱ ነው የሚክሰው ሰው አይደለም። ግን ብቻ ያስቆጣል እንደዚህ አይነት ነገር ዝም ብሎ መታለፍ እና በቀላሉ እንደ ኖርማል ወንጀል ተደርጎ የሚወሰድ ነገር አይደለም። ይሄ ዘግናኝ ነገር ነው እና ለሁሉም ነገር ደግሞ መንግስትም ይሄንን ነገር እንትን ቢል ጥሩ ነው። ኤኒዌይስ ብቻ በጣም አዝነናል፣ ግን እግዚአብሔር መጽናናቱን ይስጣት። ልክ እንደ አዲስ ዓመቱ ደግሞ ልቧን አጽናንቶ አዲስ እንትን ልብ ይስጣት። እግዚአብሔር ነው የሚያጽናናው እና እንትን ይበልላት። ከባድ ነው፣ ምንም ለማጽናናት ራሱ ከባድ የሆነ ነገር እና ስላየሽልን እናመሰግናለን። ዳቦ ደረሰ ግን? አዎ ደርሷል። ቁጫገነዋል ወይስ ወደ ቤት አስገብተን እና እንትን እንላለን። ታሳዩናላችሁ? እሺ በቃ አይ በጣም እናመሰግናለን። ቡሄ እንግዲህ ደስ ብሏችሁ እንድታሳልፉ እንመኝላችኋለን። እኛ ግን ስራ ላይ ነን በሚያሳዝን ሁኔታ። በሀሳብ ከእናንተ ጋር ነን። አይ ቢሆንም ቢሆንም ትያለሽ። ጀስት ኮምፕሌን ማድረግ ራሱ ፈቀዱልን። እሺ ተመስገን ነው። ብቻ እንኳን አደረሳችሁ፣ የአመት ሰው ይበለን። ለአዲስ አመት ደግሞ ሞቅ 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 እናደርገዋለን። ከአዲስ አበባ ከአሜሪካ እያልን እያጣደፍን እናከብረዋለን። አረ እኔም አመሰግናለሁ። አሜን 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 አሜን።